kurtar beni. Ante sülrakeni motne veke bebeni. አንዳንዴ በጠንቀቃችን ከአንገት በላይ ሆነ በጋራ ምን ተከማቸው እነዚህ ብር ምን ገበያይባቸው መንገዶች ምናምን ብዙ ነገሮቹ በጣም አጋላጭ ናቸው። አሁን እንደተባለው አክቲቭ አይደለም እንግዲህ አላቀም እንግዲህ ሌላ መረጃው እንዳለ ሆኖ አክቲቭ አይደለም እንጂ ያ ጋር አክቲቭ ከሆነ ይሄ ቫይረስ ለመተላለፍ በጣም ምቾች ነው። በቃ በደንብ ተዘጋጅተንለታል። ካፌ ለምሳሌ አስበሽ አይተሽው ከሆነ ሻይ ይመጣልሻል አይደል? ከዛ ስኳር መጥቶ ይቀመጣል። ስኳሩም ይመጣልሽ በአንድ ማንኪያ ነው። ቁጭ ብዬ መቼለት ምን ታዘብኩኝ ስኳር አመጣችልን ዛቀን ሁላችንም በአንድ ማንኪያ ተቀባበልን። ከዛ ስኳሩን ካንቺ ጋር ታነሳውና ሌላ ቴብል ላይ ተወስደዋለች። ያም ቴብል ላይ ማንኪያውን ይቀባበሉታል ምናምን ነገር። እነዚህ በርግጥ በቀላሉ በሳኒታይዘር ወይ ደግሞ በአልኮል ምናምን የምታጸጃቸው ነገሮች ቢሆኑም ግን ልብ እንላቸዋለን ወይ አሁን መታጠቡ ላይ ትኩረት አድርገን እንደምንሰራው እነዚህ ምንነካቸው አንስተኛ ንጥቃቅን ነገሮች እናስተውላቸዋለን ወይ? በቀላሉ በሽታው በተለይ ብረት ነክ ነገሮች ታቀያልሽ እንደነገሩን እስከ 10 ቀን ድረስ ቫይረሱ ሊቆይባቸው ይችላል ነው የሚባለው። ከዛ አንፃር እንዴት ነው የጽዳት ሁኔታችን ራሳችንን ቴክ ኬር የምናደርግበት መንገድ? ኢሚዲየትሊ ቆኖ ስኳር ጨምረሽ አንቻውን ባንቺ ቤት ታጥረሻል ተለካልከሻል ምናምን ምሱ ነሽ። ስለዚህ ማንኪያ ብቻሽቶ ስኳር ጨምረሽ እኮ ኢሚዲየትሊ ወይ አብጃሽ ነው አይንሽን ምናምን ትነካያለሽ ማለት ነው። ምንም ሰከንድ ባልሞላ ጊዜ ውስጥ ወደ አንቺ ቫይረሱ ተላልፏል ማለት ነው። እና በጣም እንደውም አንድ ማስታወቂያ እያየሁ ነበር ቻይኖች የሰሩት። የሆነ ሰው የሊፍት ውስጥ ይገባል ያስለዋል ምናምን ኮሮና አለበት። ከዛ ሊፍቱን ነክቶ ይወርዳል። ቀጣይ ሰው ይገባል ሊፍቱን ነክቶ አፍንጫውን ይነካል። ኦሬዲ ቫይረሱ ይኖረዋል። ከዛ ይሄዳል ምግብ ሲበላ ከጓደኞቹ ጋር አብሮ ይበላል። ሲተላለፍ ታያለሽ። መጽሔት ነገር ያነባል። በጣም ተመስጦ መጽሔቱ ለጓደኞቹ አንብቡ እያለ ሲያድላቸው እያንዳንዱ መጽሔቱን ተቀብለው ሲያነቡት ምናምን እንዴት አድርጎ እንደሚዛመት ያሳይሻል። ተራ በሆነ ነገር ላይ ማለት ነው። ከዛ አንጻር አንዳንዴ ጥንቃቄ ማድረጉ በተገቢው መልኩ መልካም ነው ብዬ አስባለሁ። አንዳንዴ መጠንቀቃችን ከአንገት በላይ ሆነ ማለት እንትን የለውም ሁሉ በጋራ የምንጠቀማቸው እነዚህ ብር የምንገበያይባቸው መንገዶች ምናምን ብዙ ነገሮቹ በጣም አጋላጭ ናቸው። ያው እንደተባለው አክቲቭ አይደለም እንግዲህ አላቀም እንግዲህ ሌላ መረጃው እንዳለ ሆኖ አክቲቭ አይደለም እንጂ ያ ጋር አክቲቭ ከሆነ ይሄ ቫይረስ ለመተላለፍ በጣም ምቾች ነው። በቃ በደንብ ተዘጋጅተንለታል። በነገራችን ላይ በጣም የገረመኝ ነገር አላቀም እንግዲህ ወይ የመርመሪያ ማሽናችን አሊያም ደግሞ የመረጃው ክፍተት ይሁን አላቀም እንጂ አውሮፓ ላይ ምናምን ስታይ በሁለት ሰው ታየ ሶስት ሰው ታየ ከተባለ በሳምንቱ በመቶ ቤቶችና በሺ ቤቶች ናቸው። በአንድ በኩል ስታየው እኛም የሆነ ይጋርደልን አላቀም ብቻ የሆነ ሊጠና የሚገባው ነገር አለ። አሁን ያለው መረጃ ትክክለኛ መረጃ ከሆነ የመጀመሪያው ሰው እኮ መጋቢት 3 ነው አለ የተገኘው። ይሄው እኮ ሶስተኛ ሳምንታችን መጣ መሰለኝ እኮ አይደለ በ20 ሰው በጣም እኮ ማርቲ ገር ማለት ያ ብቻ ያልገቡኝ ነገሮች አሉ። እስቲ ገቡኝ ጠብቃለሁ። እስቲ አውቶቡስ ተራ ሂጂ፣ እስቲ በአትክልት ተራ ሂጂ። ሰው እኮ እስቲ ነው እየተጋፋ በቃ እየተረባረበ ነው። በቃ እንደውም ትንሽ ሃይማኖት ተቋማት ላይ ሲሪየስ ለመሆን ሞከሩ እንጂ እንደዚህ አይነት ነገሮች በጣም ልንከላከለው ከምንችለው አንደኛ ድህነቱ አለ፣ የኑሮ ሁኔታችን አለ። ኤቭሪባዲ በብዛት ማለት ትችያለሽ እለት እለት ገብይቶ እለት እለት ነግዶ እለት እለት በሚያገኘው ኑሮ የሚተዳደር ሰው ስለሆነ ግዴታ እንቅስቃሴው ልታቆም የምትችው አይደለም። ሌላው ሀገር ላይ እኮ ተቀመጡ ሲባል መንግስት እየደጎመ ገንዘብ እየከፈለ ምናምን ነው። እኛ ሀገር አሁን ቁጭ በልብትዩ እንዴት ይሆናል? በጣም ከባድ ነው። ከዛ አንጻር አያምጣው እንጂ እንዳልሽው ሃይማኖቱን አየር ሰብች ብዙ ነገሮች ተደማምረው ፈጣሪ መቼም ከኬ ሰጠ ጌታ ጥፍር አይነሳም እንደሚባለው ነው እንጂ ከባድ ነው። ፈተናዎች ችግሮች ሲመጡ አንዳንድ የእምነት አቅማችንም ልኬታችንም እንደ ሰው ይለያያል። ሁላችንም ጋር ያለው ነገር የተለያየ ነው። አንዳንዶቻችን በእምነታችን ጠንካሮች እንሆናለን። እውነት ለመናገር እኮ የእምነት ተቋማት የትኛውም ጋር ስትሄጂ HIV ካንሰር ምናምን የተለያዩ በሽታዎች እኮ የሚዳኑበት ቦታዎች አሉ። አንዳንዱ ደግሞ ከጉንፋንም መላቀቅ ያቅተዋል። ያ የእምነት መጠንሽ ነው፣ የእምነት ልኬትሽ ነው። ስለዚህ አንዳንድ ፈተናው እስከምትገቢ የሆነ ቦታ ሄደሽ የዛን ያክል ጽናቱ ከሌለሽ ፈተና ውስጥ ከምትገቢ ራስሽን እየጠበቅሽ ፈጣሪ ከዚህ ነገር እንዲያወጣን አቅም የለንም። በቃ ደካሞች ነን። አንዳንዴ እኮ እንደ መንፈሳዊ ስታይ አሁን ሳይንስ የፈለገውን ይበል እንጂ እንደ መንፈሳዊ ስታይ ብዙ መከራዎች እያሳለፍን ነው፣ ብዙ ዋጋዎች እየከፈልን ነው። ከምን መጣ ብቲ ከኛ ክፋት ይመነጫል። ብዙ ነገሮች ከኛ ክፋት ይመነጫሉ። እሱን የምንተውበት አንድ የምንሆንበት የምንፋቀርበት ነገሮችን የምንተው ብዙ ነገሮችን እንድናስብ የሚያደርገን መልእክት እኮ ነው። ዛሬ ላይ እኔ እንደውም ቅድም ኢንስታግራሜ ላይ እየጻፍኩኝ ነበረ ስለ ዘር አሁን ስለተለያየ ብሔር የሚጮው ሰዎች እስቲ ዛሬ ዘራቸውን ለይተው
ከዚህ በሽታ ያድኑት እስቲ። ይሄ በሽታ ለየትኛውም አይደለም ለዓለም ህዝብ የመጣ በሽታ ነው። ግርቶሻል አንዳንድ ሰው በመሆናችን ብቻ የምንቀበላቸው ነገሮች አሉ። ትላንትና እንደምንጮኸው አይደለም በቃ ይሄውልሽ አይሽ ማናድናቸው ማንለውጣቸው የሆነ ኃይል አለ በቃ ብለው ልክ ሳይንሱ ኃይል አለ እንደሚለው ፈጣሪ አለ በቃ ከላይ የሚቆጣጠረን ኃይል አለ። በእኛ ማድረግ የማንችለው በሰው ልጆችማ ማድረግ የምንችለው መግደልም መደብደብም ማባረርም ይሄንን እኛ ችለን የሚመስለን ነገሮች አሉ። ግን ይሄው በሽታ መጣ። እስኪ የትኛው አክቲቪስት የትኛው ፖለቲከኛ ዘሩን ለይቶ ማዳን ይችላል? የትኛው ሰው ይሄኛውን ዘር ቫይረሱ እንዳይነካው ማድረግ ይችላል? አይሽ ካቀምሽ በላይ የሆኑ ነገሮች አሉ። ስለዚህ ለእግዚአብሔር የምንተዋቸው ነገሮች አሉ። ቀደም እንዳልኩሽ ብፁዕ አቡነ ዮሴፍም እንዳሉት ድንጋይ ሲወረወረብሽ አይ ቆይ ፈጣሪ አድነኛል ብለሽ ድንጋውን አትጠብቂም። ለምሳሌ መዋኘት ሳቺ ፈጣሪ አድነኛል ብለሽ ውሃ ውስጥ ገብያለሽ እንዴ? አትገቢም። ገብቶሻል? ዋናም ችለሽም ዋና ችዬም አብሮኝ ቢሆን ነው የሚሻለው። ዋናም ብችልም በየትኛውም እኮ ነገር የቻልኩት ነገር ያስቻለኝ እሱ ስለሆነ እሱን እያመሰገን ከእሱ ጋር እኖራለሁ። አንዳንዴ የእምነት ልኬታችንን ማወቅ መቻል አለብን። ፈተና ውስጥ መግባት የለብንም። አምላክንም መፈታተን የለብንም። የእኛ ስራ አለ፣ የሰው ድርሻ በምድር ሲኖር ሰው የተሰጠው ድርሻ አለ፣ ያንን ማድረግ አለበት። እምነት መጥፎ ነው አይደለም። የእምነት ጥግ መኖሩ ክፋት አለው አይደለም። ግን ቢያንስ መጠንቀቁ ለእኛም ብቻ ሳይሆን ለሌሎችም የሚተርፍ ከሆነ እሺ ማለቱ አይከፋም። ይሄ ሃይማኖትን የማያርቅም ለመጸለይም ለመስገድም ፈጣሪን ለማመስገን ከፈጣሪ ጋር ለመገናኘትም የሚያግድ የሚከለክልም ነገር የለውም ባይ ነኝ። አንዳንዱ ሰው በጣም ከመጨነቁ የተነሳ ማለት ነው ክፋት የለውም። በእርግጥ ጭንቀታችን ምን ያህል ነው ነው እንግዲህ አሁን ዓለም እየነገረን ያለው ቫይረሱ በጣም ስርጭቱ ከፍተኛና በተለይ እድሜያቸው የገፉ ይሄን ስንል ሌላውን አይዘውም ማለት ሳይሆን ትርጉሙ እድሜያቸው የገፋውን ሰዎች ደግሞ ደሞትን በተለይ ደግሞ ወጣትም ሆኖ በተለያየ እድሜ ላይ ያለ ደግሞ የተለያዩ በሽታዎች ተጨማሪ ነገሮች እንደ ስኳር እንደ ደም ግፊት የተለያዩ ብቻ የጤና ችግር ያለበትን ሰው ወደ ሞት ያስጉዘዋል የሚል ነገር አስቀምጠዋል። ያ ማለት ግን በነገራችን ላይ ገዳይነቱ ለምሳሌ ኮሌራ የሚባል በሽታ አለ ሀገራችን ላይ። ኮሌራ ገዳይነቱ 50% ነው አይደለ? ከ100% ስታስቀምጪው ገዳይነቱ 50% ነው። ኮሮና እኮ 4% ነው የመግደል አቅሙ ማለት ነው፣ በፐርሰንት ሲያስቀምጡት እንግዲህ ማለት ነው። ስለዚህ ይሄንን ነገር በመከላከል ራሳችንን በመጠበቅ ራሳችንን በማቀብ ልናቆመው የምንችለው እንጂ ራሳችንን ስትረስ ውስጥ በመክተት በመጨነቅ በሚደርሱን ዜናዎች እንትን ሀገርን ይሄን ያህል ሰው ሞተ ይሄን ያህል ሰው እንትን አለቀ በሚለው መረጃ ብቻ ተሸብበን በጭንቀትና በፍርሃት ውስጥ እንድንኖር አያስፈልግም። ምክንያቱም ልናሸንፈው የምንችለው ነገር ነው። እንዴት ነው የምናሸንፈው ሲባል ቅድም ያወራናቸው ነገሮች አሉ። የራሳችንን የምንጠብቅበት መንገድ፣ ንጽህናችንን የምንጠብቅበት መንገድ፣ ታቅበን የምንቀመጥበት መንገድ። ትልቁ ነገር በነገራችን ላይ መቼም ያለነው ድሃ ሀገር ላይ ሆነን ይሄንን ማለት አይዶን ነው አይቻል ይሆናል እንጂ እንቅስቃሴያችንን መግታት በቻልን ቁጥር የቫይረሱን እንቅስቃሴን በጣም እየቀነስ ነው የምንሄደው። ለምሳሌ የምንችል ለምሳሌ አቅሙ ያለን ሰዎች፣ ቤት ሆነን ስራችንን መስራት የምንችል ሰዎች። ለምሳሌ ስራ ተዘግቶ ከባከንን ምንም ለውጥ የለውም። አሁን ለምሳሌ ስራ የተዘጋው እኮ ቤታችን ተሰብስበን እንድንቀመጥ ነው ቁጭ እንድንል ነው እንጂ ፍሰቱ እንቅስቃሴው እንዲኖር አይደለም። መንግስትም ይሁን የግል ድርጅቶች ስራቸውን ሲዘጉ እኛ ቲያትር ዘግተናል፣ ልምምድ ዘግተናል፣ ሁሉም በያለበት ቦታ የተዘጉ ነገሮች አሉ። ያ ሲሆን ራስህን አቅብ። ምክንያቱም ያንተ እንቅስቃሴ ባደረክ ቁጥር ወደ ሌሎቹ ይሄዳል። ተው ተቀመጥ። ከተቀመጥክ ግን ቢያንስ ስርጭቱን መቆጣጠር እንችላለን። እነዚህ ፍሰቶች አሁን እንደሰማነው ክፍለ ሀገር ላይ የተለያዩ ቦታዎች ላይ የትራንስፖርት እንቅስቃሴ እየቆመ ነው። ያ ማለት ጥሩ እንትን ያደርገዋል። ለምሳሌ ወር ሊቆይ የሚችለውን በ15 ቀን ወይ 2 ወር ሊቆይ የሚችለውን በወር ምናምን ልንገታበት የምንችልባቸው ለምሳሌ ትልቅ ተሞክሮ ቻይና እንደሰጠችን ማለት ነው። ስለዚህ አሁን ጭንቅ ስጋቱ ምናምን ነገር ብዙ አስፈላጊ አይደለም። መጨነቅ መጠበቡ እሱን ትተነው ይልቅ ትኩረት የምናደርገው እንዴት ነው የምናመልጠው፣ ይሄንን ነገር እንዴት ነው የምናሳልፈው፣ የሚነገሩን መረጃዎች ሚዲያዎች የሚነግሩንን ከመንግስት የሚተላለፉ መረጃዎችን ከብዙ በዚህ ነገር ላይ እውቀቱ ካላቸው ከጤና ሚኒስቴርም ከተለያዩ አካላት የሚተላለፉን በቂ መረጃ ትኩረት ሰጥተን እየተከታተልን ያንን ለመተግበር በጣርን ቁጥር ለውጦችን ማምጣት እንችላለን ብዬ አስባለሁ። በተቃራኒው ደግሞ እንዳልሹ በጣም ከባዱ ደግሞ በጣም ቸልተኛ ደግሞ የሆነው አለ ጉዳዩ ያልሆነ ለምሳሌ እህቱ ወጣ ስትገባ እህቱ የማይዛት የሚመስለው
ወንድም አሁን ለምሳሌ ቤተሰብ መጣችሁ ፍሬንድሽ ጓደኛሽ ከሆነ አይ ሱልክ አንቺ ተመሰክሪለታለሽ ማለት አይዞው ምናምን በጣም ያዝናናኛል። አሁን ለምሳሌ ቤት እናትና አባትሽ ምናምን ወይ ሰንበዲ ምናምን ጋር ስትገናኝ እነሱን ሰላም ማለት ሌላውን ሰላም አለ ማለት ሰላም ለማለት ምርጫ ውስጥ ሁሉ እንገባለን ማለት የቅርብ ሰው ሲሆን የማይዘው የሩቅ ሰው ሲሆን የሚይዘው አይነት አድርገን እናስባለንና ይሄ የተሳሳተ አመለካከት ነው። በቃ ራሳችንን እንሰብስብ። በሽታው በዚህ ቫይረሱ ይተላለፋል ከተባለ ቸልተኝነቱ በነገራችን ላይ ምን ተጠነቀቀው አንዳንዴ በእድሜ ገፉናትና አባት ካሉ ለነሱ ስንል ልንጠነቀቁች ምንወጣ ጎረምሶች አንዳንዴ አይ ወጣቱን ይሄን ያህል ቢነካውም ሰርቫይቭ ማድረግ ይችላል ምናምን። እሺ አንተ ሰርቫይቭ ማድረግ ትችላለህ ያንተ እናት አባቶች ግን ሰርቫይቭ ማድረግ የማይችሉት ወይ ደግሞ ምናምኖች ሌሎቹ ሰዎች ስትል ደግሞ መጠንቀቅ አለብህ። እኔም ይዙኝ ማለፊያ አይደለም ጥያቄው በእኔ ምክንያት ስንት ሰዎች ዋጋ ይከፍላሉ የሚለውን ነገር በጣም ማሰብ ይጠበቅብናል። ስለዚህ ትዛዛቶችን መስማት መቻል አለብን። ከጭንቀት ወጥተን የሚባሉትን ነገሮች ማድረግ አለመቀራረብ ሲባል አለመቀራረብ ነው። ለምሳሌ በጣም አንድ ሰሞን ተለምዶ የተነበረ ነገር የሆነ ነገር አርገሽቶች ታካብዳለህ እንዴ አረ በእናት ፈጣሪ አለ ምናምን ቀድም ብለናል ራሳችን እንደፈለግን እያደረግን ከተራራ ላይ እየከሰከስን ወይ ራሳችንን ለአደጋ እያጋለጥን ሳት ውስጥ እየገባን ፈጣሪ አለ የሚባል ነገር አይሰራም። ፈጣሪ አለ እውነት ነው። ነገር ግን የኛ ድርሻ ደግሞ አለ ምን ድረስ ነው ያንን ነገር ማድረግ አለብን በቃ መጠንቀቅ አለብን ለሰዎች ማሰብ አንዳንዴ ግድ የለም ለኔ ቸልተኛ እንኳን ቢሆን እኔ ግድ የለኝም ጉዳይ አይደለም ብንል እንኳን ቢያንስ ለሰዎች እንኳን ጉዳይ ይኑረንም ስለምንወዳቸው ሰዎች ሲባል ምክንያቱም ሌሎች አለማቶች ዋጋ እየከፈሉ ያሉት እውነቱን ስናወራው አሁን ጣሊያንም ሌሎች ሀገሮችም በጣም ዋጋ ያስከፈለቸው ግልጽና ግልጽ ነገሩ ቸልተኝነትና መዘናጋት ነው። ስለዚህ እነሱ እንኳን አቀም ያላቸው በተለያየ መልኩ ያሉት አገራት ያልቻሉትን እኛ እንግዲህ በፈጣሪ ኃይልና ገዛ ካልሆነ በስተቀር ልንችለውም አንችለው ከባድ ነገር ነው። አኗኗራችንም ህይወታችንም ችግሩም ድህነቱም ተጨማምሮ በጣም የሚደቋቁሰን ነገር ስለሆነ ቢያንስ የምንባለውን በማድረግ ለነገሮች ትኩረት በመስጠት ባለመደናገጥ አስተውሎ በማድረግ የምናደርጋቸውን ነገሮች እያንዳንዱ እንቅስቃሴያችንን አስተውሎ ታድርጎ በመስራት እንጠንቀቀው ብዬ ነው የማስበው። ደካሞች ነን ሁላችንም አንዳንድ ድክመታችንም ነው ያው ሁላችንም የተለያየ ሃይማኖት ሊኖረን ይችላል ባለን ሃይማኖት ፈጣሪን መለመን መማጸን ማመስገን ተገቢ ነው በያስባለውኝ ግለኝነቱ ግዘረኝነቱ ክፋቱ ምናምን ብዙ ነገር አለማችን ላይ ያያየለ የመጣበት ጊዜ ነው የሚታይና ግልጽ የሆነበት ጊዜ ነው። በእኛ በአገራችን እንኳን እስከ ቅርብ ጊዜ ድረስ ምን ሰማቸው ነገሮች መቼም የኮሮና የሚባል ቫይረስ መጥቶ ጸጥ እስካደረገው ድረስ ምን ሰማቸው ነገሮች ሁሉ ደስ የማይሉ ማርታ አንድነትን ህብረትን የሚያጠፉ በጎነት መልካምነትን የሚያጠፉ ያብሩነት መኖርን ሴትን የሚያጠፉ ከእግዚአብሔር የሚያራርቁ ብዙ ክፍተቶችን አይተናል። እግዚአብሔርን ለማመስገን ራሱ እኔ እንጃላቅም የእንትን እግዚአብሔር አለ እስኪመስል ድረስ የዛን ያክል ወርደን ተዋርደን ሁሉ ያለንበት ሁኔታ ነው ያለውና ወደ ልቦናችን መመለስ አለብን መረጋጋት አለብን ፈጣሪን ማመስገን አለብን መጸለይ አለብን ይቅር በለን ማለት አለብን። እውቀት ሳይንስ ምናምን ኢትስ ፋይን ማርክ የሚደግፈን ነገር አለ ዓለም ላለችበት ደረጃ እሱም ከእግዚአብሔር የሚሰጥ ጥበብም ቢሆን ነገር ግን ወደድንም ጠላንም እኔ የማያምኑትና አሜሪካ እንኳን በእግዚአብሔር እናምናለን እያሉ የሚፎክሩባት ዓለም ላይ ነው ያለነውና እኛ ደግሞ በእስልምናም ይሁን በክርስትናውም ሃይማኖት ያለን ሀገሮች ስለሆንን የእውነት መታመናችን ከእውነት ሊሆን ይገባል። አንዳንድ መጽሐፍ ቅዱስ ላይ ደስ ይለኛል አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 18 ላይ ልጄ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በጣም ነው የምወዳት በልጄ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። የምናደርጋቸው ነገሮች ሁሉ እግዚአብሔርን እንወዳለን ስንል አጠገባችን ያለውን ካልወደድን ምንም ቫልዩም የለውም ዋጋም የለውም። እግዚአብሔርን መውደዳችን በሙሉ ከንቱ ይሆናልና መውደድ እስከምን ድረስ ነው አይደለ? የህግ ሁሉ ፍጻሜ ፍቅር ነው ይላል መጽሐፍ ቅዱስ ላይ። ስለዚህ ፍቅርን ስንኖረው ነው። ፍቅር ከሌለው ሰው ልጅ ምንም ነው በቃ እንደ መላእክት ሆኖ ቢዘምር የፈለገውን ነገር ቢያደርግ ይላል መጽሐፍ ቅዱስ ላይ እንደፈለገ በቃ ተራራ እስኪያፈርስ ድረስ እምነት ቢኖረን ፍቅር ከሌለን ከንቱ ነኝ እንደሚለው ተባካችሁ በፍቅር በአንድነት ኑሩ። ሰፊ ሀገር አለችን ከልዩነት በላይ የምትሆን
ለሁላችንም የምትበቃ በልዩነት ውስጥ ያለ አንድነት ትልቁ በታለ ከሚያጋጩ ነገሮች ሁሉ ስንት በጎ መልካም ነገሮች አሉና በጋራ ባንድነት እግዚአብሔርም አንዳንዴ ጸሎታችንን ከፍ ማይለው ለዚህ ይመስለኛል። በተከፋፈለ ልብ በማይናበብ ልብ በተለያየ ነገር ውስጥ ሆነን ስለሆነ ያለ ነው ይሄንን ነገር ቢያንስ ጠብብ እናድርገው እላለሁ። አንዳንዴ በሽታውንም ለፓርቲ መከስከሻ እንደማድረግ እኔ በጣም ደንግጫለሁ። አንዳንዴ ያየሁት ያለሁት ነገር ራሱ ያስደነግጣል። እውነት እንደውም ይሄ ነገር አንዳንዴ ለትምርት ይሆን የመጣውን ጸጥ አላርላ አሁን አየሩ ጸጥ አለ ይሄ ነገር ግን ለትምርት ይሆን ለፈተና ይሆን የመጣው ከዚህ በኋላ ፖለቲከኞቻችን ወይ ደግሞ አክቲቪስቶቻችን ወይ የተለያዩ እነዚህ ምሁራኖቻችን ስለ አንድነት ይሰብኩን ይሆን ይብቃን ይሉን ይሆን ወይስ በስሉ ይመታቸው ቀጥለው ሌላ ደግሞ የባሰ ነገር ይመጣብን ይሆን? አንዳንዴ ቆም ብለን ማሰብ ይጠበቅብናል ብያስባለሁ። ነገር ግን እግዚአብሔር ከኛ ጋር ነው። ልቦናችን ከተመለሰ ከተጸጸተን የሚሰማ አምላክ ሰሚ አምላክ አለን። ነገሮች ይስተካከላሉ፣ ችግሮች ይመጣሉ፣ ያልፋሉ፣ እንዳመጣጣቸው ይሄዳሉ። ከዚህ ቀደምም እንደ ሀገርም እንደ ሃይማኖትም ብዙ የተፈተንበት ዘመኖች ነበሩ በታሪክም እንደምናቀው እኛም በእድሜያችን በደረስንበት ዘመን። ነገር ግን ያልፋል፣ ይሄ ወቅት አልፎ ነገ የተሻለ ጊዜ ይመጣል። ስለዚህ ነገ ለልጆቻችን የተሻለ ዘመን እንዲሆን ሀገሪቷ ሰላም እንድትሆን የኛ ቅልብ የኛ መልካምነት አስፈልጊ ነው የሚል መልእክት አስተላልፋለሁኝ። ያሚዊ ክርና አምላኮይ ታረከኒ አንተ ስለራከኒ ሞት ነው የከበበኝ ያሚዊ ክርና አምላኮ ይታረከኝ አንተ ስለራከኝ ሞት ነው የከበበኝ እስከመቼ ድረስ ህዝብ ተጎሳቁሎ ለረከሰ መንፈስ ለርኩሰት ተጥሎ ምድር ያለቀሰች ደም የፈሰሳት እባክህ ጌታ ሆይ ሀገሬን ታርቃት እባክህ አምላክ ሆይ ኢትዮጵያን ታርቃት ያሚዊ ክርና አምላኮ ይታረከን አንተ ስለራከኝ ሞት ነው የከበበን። መዝሙር አይቋረጥም። እንግዲህ አድማጮቻችን ይቅርታ ጠይቃለሁኝ። ይልማ ኃይሉ ቁጥር 2 መዝሙሩ ላይ ዘመረው ነው። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።